መቼም ዛሬ ላይ ስታስበው ዘመናዊ ጊዜ ላይ ነው ያለ ነው። በዲኤንኤም ቼክ እኮ የሚደረግበት ነው እና መሆኑን ማረጋገጥ ይቻላል እኮ። ግን እሷ እናቷ እንዳረገዘች ነው የተለያየም ማለት ነው። እኔ አባቴን ቀብሬ ያለሁ በህይወትም የለም። ይህም ደዚህ አመተ ምህረት ከእናኑ ይመር እናቷ እናኑ ይመር ነች፣ የወሎ ሰው ነች። በቀጥታ ደም ዲኤን ምርመራ እንድናደርግ ነው የፈለግኩኝ እኔ። ምክንያቱም ትክክለኛ ልጅ የሆነች ደም ከሆነ ኛውን አባቴን ግን እኔ በህይወት የለም፣ ቆይቻለሁ፣ አጣሁት። አይን ላይም ተገናኝተን ለመነጋገር ስለፈለግኩ ነው። ልጅነቷን ፈልጊያለሁ። እኔም አባቷን አባት ካልኩኝ አባት ከሆንኩኝ ልጅ መሆኗን እንድታረጋግጥና እኔም እንዳረጋግጥ ስለፈለግኩ ነው። ሰሞኑን ስለተወራባትና ስለተነዛባት ወሬዎች አበባ ደሳለኝ አጥጋቢ መልስ ሰጥታለች። በዚህ ቪዲዮ ስለ አባቷና ስለ ዲኤንኤ ምርመራ ያስተላለፈችውን መረጃ አጋራችኋለሁ። ቪዲዮን ላይክ አድርጉ። በሙዚቃዋ ድፍን ኢትዮጵያን አካላ ከህፃን እስከ አዋቂ ያስጨፈረች ያስደነሰችና ያስቀወጠች እንስት ዘፋኝ ነች። እንደው አንዳንዶች ብቃቷን ጣራ ሲያወጡት ሴቷ ቴዲ አፍሮ እያሉ ያመጉሷታል። ዘፋኝ ነች፣ ዳንሰኛ ነች፣ ተዋናይ ነች፣ ሞዴል ነች። ብቻ ምን ያህል ሆነችው ነገር አለ። ለጥበቡ ዓለም ብዙ ለፍታ ብዙ ደክማለች። ተዋወቋት፣ አበባ ደሳለኝ ትባላለች። ዜማዋ ከሀገር ማዶ ተሻግሮ ብዙዎችን አፍ አስይዞ እስካሁን ድረስ ሙዚቃዎቿ ነፍስ እየዘሩ በአዲስ መልክ ጊዜ ሳይሽራቸው የሰው ጆሮ እየደረሱ ይገኛሉ። ግን የሚያሳዝነው ምንም እንኳ ለጥበቡ ዓለም ብትደክምም ያለ እሷ ፈቃድ ሙዚቃዎቿን በዩቲዩብ እየተለቀቀባት ብዙዎች እየሸቀሉባት ይገኛሉ። በጣም የሚገርመው እሷ ምንም እንኳ ሙዚቃዎቿን ብትወዳቸውም ምንም አይነት ተቃውሞ ሳታነሳ ቀጥላለች። ከሙዚቃዎቿ መካከል ወሬውን ሰምቻለሁ፣ አብሮ አደጌ፣ ግርማ ሞገሴ የተባሉ ትልልቅ ስራዎቿ እንኳ ያለ እሷ ፈቃድ ለህዝብ ተለቆባታል። ታዲያ በሙዚቃዎቿ መሰረቅ ምንም ሳትል ብትቆይም፣ ነገር ግን በአሁኑ ሰዓት ብዙዎችን አድናቂዎቿን ያሳሰቡ ነገሮች በሚዲያ እየተወራ የተሳሳተ መረጃ እየደረሳቸው በማየቷ ነገሩን ለአንድና ለመጨረሻ ጊዜ ለማጥራት በራሷ ዩቲዩብ ቻናል በሆነው አበባ ደሳለኝ ቻናል ዝምታዋን ሰብራ በእሷ ላይ የተለጠፉ የውሸት መረጃዎችን አጋልጣለች። እሷ እንደምትለው ብዙዎች በመጥፋቴ ምክንያት ስለ እኔ የተሳሳተ መረጃ እየደረሳቸው በማየቴ አዝኛለሁ። ነገሩ ግን የመጥፋቴ ሰበብ ለራሴ ጥሞና ለመስጠት ፈልጌ ከራሴ የመነጨ ፈቃደኝነት ነው እንጂ ታመሜም ሞቼም አይደለም በማለት ሀሳቧን በአጽንኦት አስተላልፋለች። ታዲያ ሙዚቃዎቿ በድጋሚ በመታወቅ የህዝቡን ጆሮ እየያዙ ሪከርድ በሚሰባብሩበት ሰዓት ላይ አንዳንድ የሚዲያ ጭልፊቶች ታሪክ በመፍጠር በመስራትና በማሰራጨት ስሟን በማጥፋት ታዋቂ ለመሆን ሲጣጣሩ አይታ እንዳዘነችባቸው በመግለጽ ሰሞኑን አባቷ ነኝ ብሎ ስለመጣው ሰው ያላትን መረጃ አጋርታለች። ከአንድ ወር በፊት የአበባ ደሳለኝ አባት ነኝ እያስፈለገችኝ ነበር በሚል ርዕስ በእኛ ቲቪ በተሰራው ቪዲዮ ላይ የእኛ ቲቪ ጋዜጠኞች የአበባ ደሳለኝን አባት በስልክ በማናገር የሚከተለውን መረጃ አውጥተው የብዙ ሰው መነጋገሪያ ሆኖ ነበር። በቪዲዮ ቃለ መጠይቅ ላይ አቶ ደሳለኝ አዩ የሚባሉ የመንግስት ጡረተኛ በ1974 ወደ አዲስ አበባ መጥቼ ጥቁር አንበሳ ታክሜ እንደጨረስኩኝ የአበባ ደሳለኝ እናት ከሆነችው ከእናኑ ይመር ጋር በመተዋወቅ ከሶስት ወር የፍቅር ጊዜ በኋላ እናቷን በማስረገዝ የድምፀ መረዋዋን የአበባ ደሳለኝን ውልደት ሳላይ በግዳጅ ምክንያት ወደ ሰሜን ተመለስኩኝ በማለት ጨምረው የተወለደችው በእናቷ ሰፈር ለገሃር እንደሆነ በእርግጠኝነትና በሙሉ ልባቸው ታሪካቸውን አካፍለዋል። ታዲያ እኚህ ሰውዬ ሌሎች ወንድምና እህቶች እንዳሏት ጠቁመው በአሁኑ ሰዓት በግብርና ስራ ተሰማርተው አሰላ ላይ ህይወታቸውን እንደሚመሩ ገልጸው ከእውቅናዋ ጋር ሳይሆን እኔ ጉዳይ ያለኝ ከአባትነት ብቻ ጋር እንደሆነ ምለው ገልጸዋል። ታዲያ ሙዚቀኛዋ፣ አክተሯ፣ ሞዴሏና ቆንጆዋ አበባ ደሳለኝ ለዚህ መረጃ ሀሳቧን ስትገልጽ
አባቷን እንደቀበረችና ካስፈለገ የዲኤንኤ ምርመራ ማድረግ እንደምትችል በሙሉ መተማመን በመግለጽ ሰውየው ሲጀመርም የተወለድኩበትን ቦታና አመት ተሳስተዋል ታሪካቸው ከአንይ ህይወት ጋር ምንም አይገጥምም በማለት ጨምራ በቴክኖሎጂ ዘመን የኛ ቲቪ ጋዜጠኞች ደውለው ሐሳቤን በመቀበል ፋንታ የተሳሳተ መረጃ ለህዝቡ በማሰራጨታቸው ከልብ ያዝኛለሁ በማለት ቪዲዮውን በማጥፋት እንዲተባበሩት ካለበለዚያ በስም ማጥፋት ወንጀል እንደሚከሰሱ ማወቅ እንዳለባቸው ገልጻለች። እሺ ተመልካቾቼ በ90ዎቹ በሙዚቃዋ ተወዳጅነትን በማፍራት ዙሩን እየመራች በመተገኘው አበባ ደሳለኝ ላይ በተወራው የአባትነት ጉዳይ ዙሪያ ምን ትላላችሁ? ሐሳባችሁን ኮሜንት ላይ አስቀምጡ። ዝም በማለቷ ሀገር በመውደዷ ምክንያት ብዙ ያሰት ወሬ እየተነዛባት ይገኛል። እናስ ይህስ ጉዳይ ወደ ዲኤንኤ ወይስ ወደ ፍርድ ቤት ያመራል? ምን ትላላችሁ? እሷ እንዳለችው አባቷን ቀብራ ሸኝታለች። ነገር ግን አባትሽ ነኝ በማለት አንድ ሰው ሚዲያ ቀርቧል። ምን ይሆን መጨረሻው? በራሷ ዩቲዩብ ቻናል ከለቀቀችው ቪዲዮ በኋላ ብዙ አድናቂዎቿ የራሷን ቻናል በመክፈቷ እያመሰገኗት ከአሁን በኋላ በተቻላት አቅም ከሚዲያ መጥፋት እንደሌለባትና በራሷ ዛቢያ የተወራባትን የሐሰት መረጃዎች በማጋለጥ ጣላቶቿን ማሳፈር እንዳለባት ምክር ለግሰዋል። እንዲሁም የኛ ቲቪ ነገሩን ማረጋጋት እየቻለ አሉባልታ ወሬ ከአንድ ሰው ብቻ በመስማት ያለ ምንም ማረጋጋጫ ፕሮግራሙን አየር ላይ በማውጣታቸው እንዳዘኑ በመንገር ለወደፊቱ ህዝቡ ከምንጩ ብቻ መረጃን መስማት እንዳለበት አጥብቀው አስተላልፈዋል። አበባ ደሳለኝ በየትኛው ስራዋ በይበልጥ አተኩራ ብትሰራ ማለትም በሙዚቃኛነት ወይስ በዳንሰኝነት ወይስ በተዋናይነት ወይስ በጻፊነት ብትሰራ ደስ ይላችኋል? በቅርቡ አዲስ ነጠላ ለህዝቡ እንደምትለቅ በመንገር ነገር ግን አልበም ለመስራት ምንም ሐሳቡ እንደሌላት ጨምራ አሳውቃለች። ብዙዎች የድሮ ስራዎቿን በጥራት በራሷ ዩቲዩብ ቻናል በመልቀቅ እንድታስደርዛቸው በመጠየቅ ላይ ይገኛሉ። እሷም በዚህ ጥያቄ በመደሰት በጥራት ስራዎቿን ለህዝቡ ጨምራ እንደምትለቅ አልገብታለች። የትኛው የአበባ ደሳለኝ ሙዚቃ በይበልጥ ደስ ይላችኋል? ሐሳባችሁን ኮሜንት ላይ አስቀምጡ። ቪዲዮውን ላይክ ሼር እና ሰብስክራይብ በማድረግ የሃዝሚ ኡንስ ቤተሰብ ይሁኑ። ቻው አመሰግናለሁ። አበባ ደሳለኝ በየትኛው ስራዋ በይበልጥ አተኩራ ብትሰራ ማለትም በሙዚቃኛነት ወይስ በዳንሰኝነት ወይስ በተዋናይነት ወይስ በጻፊነት ብትሰራ ደስ ይላችኋል? በቅርቡ አዲስ ነጠላ ለህዝቡ እንደምትለቅ በመንገር ነገር ግን አልበም ለመስራት ምንም ሐሳቡ እንደሌላት ጨምራ አሳውቃለች። ብዙዎች የድሮ ስራዎቿን በጥራት በራሷ ዩቲዩብ ቻናል በመልቀቅ እንድታስደርዛቸው በመጠየቅ ላይ ይገኛሉ። እሷም በዚህ ጥያቄ በመደሰት በጥራት ስራዎቿን ለህዝቡ ጨምራ እንደምትለቅ አልገብታለች።